ሰላም ጤና ይስጥልኝ እንደምን ሰነበታችሁ ለምለም ነኝ ዛሬም እንደተለመደው በአዲስ ስራ ተመልሻለሁ ዛሬ ይዤላችሁ የመጣሁት በወላይታ አካባቢ በጣም ተወዳጅ የሆነ የሱልሶ አሰራር ነው እንደምትወዱት ተስፋ አደርጋለሁ ከወደዳችሁት ደግሞ ላይክ ማድረጋችሁን አትርሱ እንግዲህ አሁን ወደ አሰራሩ ሄዳለሁ አብራችሁን ቆዩ እንግዲህ ስራውን ከመጀመሪያ በፊት የሱልሶን ስራ ማለት ነው ዳጣ መስራት ይኖርብናል የወላይታ ዳጣ እሱን ለመስራት ደግሞ የሚያስፈልጉኝ ነገሮች እዚህ ላይ ዘርዝሬ አስቀምጫለሁ ነጭ ሽንኩርት ዝንጅብል ኮረሪማ በሶ ብላ ቅጠሉም ካላችሁ ፍሬውን ሁለቱንም መጠቀም ትችላላችሁ ወይም ደግሞ ያላችሁን በቤታችሁ ውስጥ መጠቀም ትችላላችሁ እና ቀዩ ቃሪያ የግዴታ የቀዩ ቃሪያ መሆን አለበት የሚያቃጥለው ቃሪያ ማለት ነው እሱ መሆን አለበት እና አሁን ስራውን ሲጀምር ነጭ ሽንኩርትና ዝንጅብል መፍጫ ውስጥ ጨምሬያለሁ ከዛም ደግሞ በሶ ብላውን ፍሬ ኮረሪማ አንድ ማንኪያ ያው እንግዲህ ቅድም እንዳልኳችሁ ቅጠሉ ካላችሁ ፍሬውን መጠቀም የሌላችሁ ካላችሁ ፍሬውንም መተው ትችላላችሁ ምንም ችግር የለውም እኔ ግን ሁለቱን በቤቴ ውስጥ ስለነበረ ሁለቱንም እኔ ተጠቀምኩት ያለውት እና ፍሬው ቢወጣ ጥሩ ነው ምክንያቱም ዳጣውን አነጣብንም ማለት ነው ፍሬው ደግሞ እኔ ደግሞ እንዲወጣ ያልፈለኩበት ምክንያት በጣም እንዲያቃጥል ስለፈለኩ ነው እናንተ እንግዲህ እንደ ምርጫችሁ ፍሬውንም ማውጣት ትችላላችሁ አሊያም ደግሞ ሳታወጡም እንደኔ መጠቀም ትችላላችሁ ማለት ነው እና ይሄን በእነሱ በወላይታ አካባቢ ማለት ነው በእንትን ነው የሚፈጨው በቅቤ አብሮ ይታሽና ከዛ በሱ ነው የሚወቀጠው ማለት ነው የሚዳጠው እኔ ግን ያው በቅቤ አልተጠቀምኩም ትንሽ ኦሊቭ ኦይል ያው ማሽኑ ብቻውን ስለማይፈጭልኝ ትንሽ ኦሊቭ ኦይል ተጠቅሜያለሁኝ እናንተ እንግዲህ እንደምርጫችሁ በቅቤ መጠቀም ትችላላችሁ ቀንሽ ቅድም ቀዩን ቃሪያ ወደ ጎን ያደረኩት ማሽኑ አይበቃውም ነበር አሁን ግማሹን ፈጭቼ ድጋሚ ጨምሬ ፈጨዋለሁኝ ማለት ነው እና ዳጣ በወላይታ አካባቢ ማለት ነው አዋዚያቸው ነው እና ለተለያየ ቁርጥ ለስጋ ለነክ ነገሮች ነው የሚጠቀሙባቸውና በጣም ነው የሚጣፍጠው በደረቅ እንጀራ ራሱ ብትበሉት በጣም ነው የሚጥመው እና እንደዛ አድርጋችሁ ሰርታችሁ መጠቀም ትችላላችሁ እንዳልኳችሁ ትንሽ እዚህ ላይ ነጣ ብሎብኛል ፍሬው ማለት ነው ግን ጣዕሙ ሽታው ሁሉ ነገሩ በጣም ደስ ይላል እንደዚህ አርጌ ፍሪጅ ውስጥ አስቀምጠዋለሁ አሁን እንግዲህ ወደ ዋናው ስራ ሲጀምር ሱልሶን ለመጀመር ማለት ነው እዚህ ጋር እንደምታዩት ቆንጆ ቀይ ስጋ አዘጋጅቻለሁ ነጩን ለይቻ አወጣውና ከዛ መክተፍ ጀምራለሁ ማለት ነው ሱልሶ ከክትፎ ለየት የሚያደርገው ነገር ክትፎ ሲከተፍ በጣም አልመን ነው የምንከትፈው እጃችን እስከሚዝል ድረስ አይደለ ይሄ ግን ዝም ብሎ በቃ ከክትፎ ከፍ አድርገን ነው የምንከትፈው የግድ መድቀቅ የለበትምና እንዳያችሁት ያው እንደ ክትፎ መድቀቅም የለበትም እንደገና ደግሞ ያው ከጥብስ አነስ ያለ ከክትፎ ከፍ ያለ አከታተፍ ነው የሚከትፉት እና አንዳንዴ ቢዚ ለሆነ ሰው በጣም ቆንጆ ነው የግድ እንደ ክትፎ ማድቀቅም አይኖርባችሁም ማለት ነው ከዛ የሚፈልገውን ያህል እዚህ ላይ በደንብ አድርጌ ከትፍና መለሳለሁ በዚህ አጋጣሚ ደግሞ መናገር የምፈልገው ነገር ከሁሉም ካጠገብ ሆናችሁ ላይክ ካመንት እየሰጣችሁኝ አይዞሽ በርቺ ቪዲዮን ደግሞ ሼር እያደረጋችሁ ለምታበረታቱኝ ሁሉ ከልቤ ነው የማመሰግናችሁ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ ብዬላለሁኝ አሁን ይሄንን ስጋ መደጋገም እንኳን ደጋግሞ መክተፍ እንኳን አያስፈልገውም በቃ ዝም ብሎ ከተፍ ነው የምናደርገው እንዳያችሁት የሚበቃውኝ ያህል እዚህ ላይ ከተፍ ያለው እንዳያችሁት ስጋው በጣም ይደቀቅም አይደለም
በጣም ትልቅም አይደለም በቃ እንደምፈልገው አይነት ነው ይሆንልኝ ስለዚህ እዚህ ጋር የጋለ መጥበሻ ላይ እሳቱን መለኮስ የለብንም የጋለ መጥበሻ ላይ ቅቤውም ሞቅ ያለ ነው የምንፈልገውን ያህል ቅቤን ጨምራለን ከዛም ኮረሪማ በነገራችን ላይ በወላይታ አካባቢ የሚሰሩት ነገር ሁሉ በጣም ብዙ ቅባት ይጨምራሉ ያበዛሉ እናንተ ግን ያው እንግዲህ እንደምትፈልጉት የምትፈልጉትን መጠን መጨመር ትችላላችሁ ከዛ ሚጥሚጣ ጨው ከዛ ይሄንን በደንብ እናማስለዋለን በደንብ ከቀላቀልነው በኋላ ያዘጋጀሁትን ዳጣ በቅቤ አሽቸዋለሁኝ ልክ እነሱም በቅቤ ነው የሚያሹት አላልኳችሁም በቅቤ አዘጋጅቸዋለሁ በጣም ስለሚያቃጥል ያው ቴስት እየቀመሳችሁ ቀስ እያላችሁ መጨመር ነው ምክንያቱም በጣም ነው የሚለበልበው የሚያቃጥል ለሚወድ ሰው በጣም ቆንጆ ነው እኔ አሁን ግማሽ ማንኪያ ጨምሬያለሁ አይቼ ደግሞ ከዛም በላይ ጨምራለሁኝ ጋዝም ላይ ባደርገው እሳቱን አለኮስኩትም ግን መጥበሻው የጋለ ነው እንደገናም ደግሞ እንደነገርኳችሁ ቅቤውም ሞቅ አድርጌው ነበር ከዛ ያው ቅቤው እዚህ ጋር ስታዩት የበዛ ይመስላል ግን ዝም ብላችሁ ይደጋገማችሁ ስታሹት ራሱ ይመጣዋልና ትንሽ ዳጣ ጨምሬበታለሁ እና ሁለት አይነት ዳጣ ነው የሚያዘጋጁት አንደኛው ለስጋ ነክ ነገሮች ላይክ ለጥሬ ስጋ ወይም ደግሞ ይሄ ለጥብሳ ጥብስ እንደዚህ ለክትፎ ለማዘጋጀት ይሄንን ነው የሚጠቀሙት ይሄንን ዳጣ ማለት ነው አረንጓዴውን ደግሞ ለማንኛውም ነገር ይተጠቀሙበታልና ይሄ ለነሱ ትክክለኛ አዋዚያቸው ነው ማለት ነውና በጣም ነው የሚጣፍጠው በሚገርማችሁ ሁኔታ ከክትፎ ልዩ የሚያደርገው ዳጣው ነው ምክንያቱም ነጭ ሽንኩርትም ዝንጅብልም የምንፈልጋቸው ጥሩ ቅመሞች ውስጡ ስላሉት ከቅቤው ጋር ሲገናኝ ከኮረሪማው ጋር ሁሉ በጣም ነው የሚጣፍጠው ሰርታችሁ ሞክሩት ለየት ያለ ነው በጣም ነው የሚጣፍጠው እና እንግዲህ ለዛሬ ያሰብኩት ስራ ይሄንን ይመስላል ስለ ጊዜያችሁ በጣም ነው የማመሰግነው ከወደዳችሁት ላይክ ማድረጋችሁን አትርሱ በሚቀጥለው ስራ እስከምንገናኝ ሰላም ቆዩልኝ